ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍም 12 ነጥባንድ የዩትዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን እናመሰግናለን ይሄ የሸገር ሸልፍ ፕሮግራም ነው ጤና ይስጥልኝ እንዴት አደራችሁ ሸገር መቶ ሁለት ነጥብ አንድ የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ ሸገር ሸልፍ ፕሮግራም ጀም ከዳንኤል ክብረት ብሎግ ውስጥ ስበረብር ካገኘሁት ግቡ ያጥቂው ድሉ የቡድኑ ነው የሚለው ልጋብዛችሁ ሰውየው አንበሳ ሊያድንጫካ ጫካ ይገባል እየተሽለኮለኮ ዛፍ ለዛፍ ሲያነጣጥር የአንበሳውንም ዱካ እያዳመጠ ሲከተል እንዲህ እንዲህ እያለ አንድ የአንበሳ ደቦል በቀስቱ አነጣጥሮ ጣለ ገና ደስታውን ሳያጣጥም የሰውነት ክፍሎቹ እርስ በርሳቸው ተጣሉ እጁ አንበሳውን አነጣጥሮ የጣለው እርሱ መሆኑን በማስረዳት የተለየ ክብር ሊሰጠው እንደሚገባ ተናገረ ይህንን የሰማው ግሩም መጀመሪያውኑ ማን ተሸክሞ መታህ ነው ወጋውት መታሁት የምትለው ብሎ ክብሩ የእርሱ መሆኑን ገለጠ ነገሩን የታዘበው አይንም በምን ሀይተህ ነው ግን ያነጣጠርከው አለና ክብሩ የእርሱ መሆኑን በኩራት ደሰኮራ ጆሮ ደግሞ የአንበሳውን ዱካ እኔ በጽሞና ባልከተል የት ነበር ሲል ቀዳሚው ባልድል እርሱ መሆኑ እንደነፋ አፍና ሆድም ባልተበላ ምግብ በባዶ እንኳን ማደን መታደን አይቻልም ሲሉ ተከራከሩ እንዴ የሰውነት ክፍሎች ሁሉ እየተነሱ ተኳሹ መራዡ አነጣጣሪው ቀልጥም ሰባሪው እኔ ነኝ እያሉ ሲከራከሩ ሰውየው ወደ ግዳዩ ሳይሄድ ዘገየ በዚህ መካከል አይን ቀናቢል አንበሳው ሲሞት ያሰማውን ድምፅ የሰሙ ሌሎች አንበሶች ዙሪያቸውን ከበዋቸዋል አይን በድንጋጤ ሲፈጥ ያስተዋለው እጅም ለሌሎች አካላት መከበባቸውን ጠቆመ ይህንን የተመለከተው እግር ሮጣ ብሎ ሲያስብ እንኳን መሮጥ መሽሎኪያ ቀዳዳ አላገኘም ቅድም እኔ ነኝ እኔ ነኝ እኔ ነኝ እያለ ሲፎካከር የነበረ ሁሉ ለየብቻ ሮጦ ማምለጥ አልተቻላቸውም አንበሶቹ ግን የግዳይ ቀለበታቸውን እያጠበቡ እያጠበቡ ተጠጉ ፍጻሜው መበላት አደለም መቆረጣጥም ሆነ ዛሬም በኢትዮጵያ የሚታየው ይሄ ነው ባለድሉ እኔ ነኝ ታጋዩ እኔ ነኝ ለውጡን ያመጣሁት እኔ ነኝ የዚህ ሁሉ ፊቱ አውራሪ ኔ ነኝ ሰሪ ፈጣሪው ያሽገና ዥኔ ነኝ የቅድምና የክብርሽ ቅድድም ከአንበሳው ሞት በኋላ ምን እናድርግ ብለው ከመወያየት ይልቅ አንበሳውን የገደለው ማን ነው በሚል ውዝግብ ውስጥ እንደ ገቡት የሰውነት ክፍሎች ዛሬም ከተፈጠረው ለውጥ በኋላ ምን እናድርግ ችግሩ ተመልሶ እንዳይመጣ የተሻለ ቀንም እንዲፈጠር ምን እናድርግ ከማለት ይልቅ የዚህ ሁሉ ጫጩት ታውራውኔ ነኝ የሚል ክፉ በሽታ ደዌ ውስጥ ገብተናል የአንድ ሰውነት አካላት መሆናችንን ረስተናል የሚና ልዩነት ያስተዋጽኦ ተዋረድ ፈጥሮብናል አሁንም ከትናንት ሳንወጣ በትናንት አዙሪት ውስጥ እየገባን ነው አንድ ሯጭ ምን ያህል ኪሎ ሜትር እንደ ሮጠ ከማሰብ ይልቅ ምን ያህል ከፊቱን እንደሚቀርብ ማሰቡ የሚጠቅመው የሮጠው ያለቀ ጉዳይ ነው የሚሮጠው ግን ገና የሚቀርና የሚፎካከርበት መድረክ ነው ምንም ያህል እየመራ ቢሆን ገመዱን በጥሶስ ካልፈጸመ ድረስ ተጠናቋል ማለት አይቻልም አንደኛ ሆኖ መቅደም አንደኛ ሆኖ ለመውጣት ብቸኛው ዋስትና አይደለም ድሉን እስከ መጨረሻው ካላስጠበቀ በቃር በአንድ አገር ታሪክ ውስጥ አንድ ሰው ቡድን ፓርቲ ማህበረሰብ ብቻውን የሚያመጣው ለውጥ የለም ለውጡ የሂደት ውጤት ነውና ነገር ግን የሚታዩና የማይታዩ ለውጥ አምጪዎች አሉ መቼም የሰው መታወቂያ ላይ የሆድ ፎቶ አይወጣም የፊቱ ጉርድ ፎቶ እንጂ ያ ማለት ግን ሰውየው ፊቱ ብቻ ነው ማለት አይደለም ለውጥና ትግልም እንደዚያ ነው ከፊት የሚታየው ፊት አራሪ የማይታዩት ውጤቶች መሆናቸውን ከረሱ አንገትን የዘነጋ ጭንቅላት ይሆናል ዝናብ እንዲመጣ የተፈጥሮ ኃይሎች ሁሉ የተባበረ አስተዋጽኦ እንደሚያደርጉ ሁሉ ለውጥ እንዲመጣ ማኅበራዊ ኃይሎች ሁሉ የሚታይና የማይታይ አስተዋጽኦ አላቸው የተሻለውና የሚጠቅመው ነገር እኔ ብቻ ነኝና ለእኔ ብቻ ነው የሚለው ስሜትን አጥፍቶ እኛ ነንና ለእኛ ለሁላችን ነው የሚለውን እውነታ መቀበልና ማስፈን ነው ድልን ማስጠበቅ ድል ከማድረግ በላይ ዋጋ ያስከፍላል ለአንድ የእግር ኳስ ቡድን ግብ ከማስቆጠር በላይ የማሸነፊያ ነጥቡን አስጠብቆ መውጣት እጅግ አድካሚና የበሰለ ታክቲክ የሚጠይቅ ነው ያንን ለማድረግ የሚችለው ደግሞ አስራ አንዱም ተጫዋች ግቡ ያጥቂው ድሉ የቡድኑ ነው ብለው ሲሰሩ ብቻ ነው ግብ አግቢው ድሉ የኔ ብቻ ነው ብሎ ካሰበ ኳሱን የሚያቀብለው አያገኝም ጎበዝ እኛ ለውጡ የማን ነው እያለን ስንጨቃጭቅ ድል ያደረግናቸው ችግሮች መልሰው እንዳይከቡንና ከፈንጣ ሳንወርድ ወደ ሽንፈቱ ቀለበት እንዳይከቱን አንበሳው ከቦ መጀመሪያ ኔነኝ እጅ ኔነኝ እንዳለው በኋላ ሊቆረጣጠም ሲል እኔ ላቅም እኔ ላቅም የሚል መንበጫ እንዳይመጣ መከራው የጋራችን እንደነበረው ሁሉ ድሉም የጋራ የድሉ ፊታራሪ ጀግኖችም የጋራ የሚመጣውም ለውጥ የጋራ ብለን ማሰብ አለብን የጎጥ ጀግኖች ዘመን ይብቃ እንደዚህ ሳይሆን ይብቃ ይብቃ ሱፎን ግጠም ማርጎ ተከርክሞ ጸግሩን የሚለውን ወይ እኔ ድምፅ ቢኖረኝ የዘፈን አቀልጠው ነበር ያስቴርም ትዝ አላችሁ በሱፉን ግጥም ማርጎ ተከርክሞ ጸግሩን የተጻፈ መጣጥፋለ አዲስ አድማስ ላይ እጥር ምጥን ያለች ጀባ እንባባል የት እንዳነበብኩት የማላስታውሰው የሁለት እንቁላሎች ታሪክ ነው ለማንኛውም ወንድና ሴት ናቸው እንቁላሎቹ እና ገና እስኪወጡ አላስችል ብሏቸው እንቁላሉ ውስጥ ቁጭ ብለው እያወሩ ነው ድምፅ ሻምራል ያንተም ውብ ነው አለችው ምን እግር ግን ከየት መጣሽ ውዴ ሳያቃት እኮ ነው ውዴ የሚላት የህል ነገር አንተን ሳታውቂው አትሙቺ ሲለኝ በለው ሆድማ ባባት። እንዲሁ ሳር ላይ የተንከባለሉ የረባ ያረባውን ሲጨዋወቱ ይዋደዳሉ ፍቅር ይጠናል አልፎ ተርፈው ቃል ይገባባሉ እና ማናትሉም ገና ያልተፈለፈሉ እንቁላሎች ወንድና ሴት እንቁላሎች እኔ እንደ ተፈለፈል ኳንተን ነው ማገባው ትለዋለች እኔ ሳላንቺ ማናለኝ አለኝ በለው መጎዝጎዝ እንዲያውም ለጫጉላ ሽርሽር በሰዓታት በረራ ተጉዘው አሰብና ምጽዋ ለመዝናናት ሁሉ የተመኙ ይመስለኛል ሳስበው በረራው በክፍሆን በአውሮፕላን አንድዬ የወቀው በፍቅሩ ጥናትና የዚዋም ደርሶ ሴቷ ቀድማ እንቁላሏን ትክ በርቀስ አድርጋ ወጣች እርግብ ነበረች የውጭው ዓለም እንዴት እንደሚያምር ስለ ፀሐይ ድምቀት ስለ ነፋሻው አየር መብረር እንዴት ደስ እንደሚል ሁሉንም እየተረከች ገና በቅርፊት ያለውን ወዳጇን አጓጓችው ቶሎ እንዲፈለፈልላት በላባዎቿ አቅፋ ሙቀት በመስጠት ትዘምርለት ጀመረች የጓሮ ነነ አብብልኝ ነነ ሞሺራይ በቃ እንቁላል እስኪፈለፈል እንደው እንደውም የሚያረጋ ውብ ዜማዋ ልቡን ሰውሮታል ሙቀቷ የልብ ልብ ሰጥቶታል ፍቅሯ ጉልበት ሆኖታል ቅርፊቱን ሰብሮ ተጠመጠመባት እባብ ነበር ዘመኑ ምናለይ ዘመኑ ወርቅ ነው ፍቅር ያለቀለት ጉዴ ነው ጉዴ ነው ያለችው እፈራለሁ በፍቅርና በይቅርታ ከነቅርፊታቸው የታቀፉት ሁሉ ሲፈለፈሉ እርግብ ወይም ዶሮ ባይወጣቸው ስላለሁ አስባለሁ እፈራለሁ እባብ ቢኖርስ ፍቅር ባያልቅ እንኳን እንደ አሥራ ሦስት ወር ጸጋ ከአመት ዓመት የሀገራችን ሰማይ በፍቅር ቢሸፈን እንኳን አብሮ የማያዛልቅ ስንት ዐይነት ማንነት አለ በእንቁላሉ ጊዜ ምነው እናቴ የበቀጣሽኝን እኮ ለመተረት ከመነደፍ መትረፍና መሰንበት ያስፈልጋሉ ወገኖቼ እንዲህም አምናለሁ ሁሉም እጅ ተዘርግቶ አይታቀፍም ሀገር በገራገር ፈገግታ ብቻ አትመራም በኮስታራ ግንባርና ባርጩሜም ጭምር እንጂ በየመድረኩ እየተቃቀፉ መሳሳቁን ለበላቸው ግርማ ተውለት ምንድን ነው እስቲ ጊነስ ወርልድ ቡክ ላይ ይመዝገብበት ምንድን ነው በሰው መግባት ህ ፈገግታ ጥሩ ነው ከበሽታ ይከላከላል ረዥም እድሜን ያጎናጽፋል በሰዎች ዘንድ ተቀባይነትን ይቸራል ይላሉ ተመራማሪዎቹ እሱን ለተመራማሪዎቹ ሱፍ ገበርድን ለብሶ ሱፉን ግጥማ አድርጎ ጸጉሩን ተከርክሞ የመጣ ሁሉ መላአክ መስሎ ከታየን አያለው ማማሩ አስቴር አወቀን መሆናችንን ነው አስቴርዬ እንዳትቀየሚን አብሮ ለመቀጠል አብሮ ለመሰንበግ ግን ከሱፍ ስር ማነው ነው ጥያቄው አረ የምን ሱፍ ከቆዳው ስራ ራሱ ሰውየው ማን ነው እንዳንድ ልብንና ኩላሊትን መመርመር ባይሆንልን ጊዜው ደርሶ እንቁላሉ ሲፈለፈል ምን ይወጣል ብንልደግ ነው ለመሆኑ ግን አስኳሉ የእንቁላሉ ጤነኛ ነው ማለትም አይከፋም መፈልፈሉ ይቀር ለመብልነት እንኳን ስንገዛ በአውራ ጣታችን በሌባ ጣታችን መሃል ይዘን አንድ አይናችንን ጨፈርና አድርገን ወደ ፀሐይ አንጋጠን በአንድ አይናችን አጮልቅን አይተን አይደል እንዴ እንቁላል የምንገዛው ወይም ደግሞ ወደ ጆሮችን አስጠግተን ቦጭቦጭቦጭቦጭ ቦጭ አርገን አደል እንዴ የሚፈለፈለው ባብ ሆንስ እርግባ አንዳንድ ሰው አለ ልክ እንደ ወገቡን ይዛችሁ ወደ ፀሐይ በአናቱ በኩል ቀና ስትፈትሹት በተረከዙ በኩል ፀሐይን ካላያችሁ የማትቀበሉት የማታምኑት የማታቅፉት ለምግብነትም ለዘርም ለምንም የማይሆን አለ እንዲህ እመኛለሁ ያ በየኤርፖርቱና በየሆቴሉ ደጃፍ ያደፈጠው ማሽን ጫማና ጃኬት ሳይቀር አስወልቀው የሚፈትሹበት ግድግዳ አልባ መዝጊያ አልባ የብረት ጉበን ለአምስት ሳንቲም ና ለጸጉር ማስያዣ ቢምር ከሚል ምን ነው የየሰውን አመል እየጮኸ ቢያጋልጥ አላደል ክፉ ሰው ሲያልፍበት እባኮ ጌታ ወደ ሀገር ከመግባት በፊት ክፋት ሆን ያውልቁ ወይ ይ ወይ እሚል ቢሆን ክፋቱ ልክ ቁጭ ልክ እንደ ጃኬት እህ እለፍ ቀጣይ ተረኛ ዘረኛ ሰው ሲገባ ባኮ ባኮ ለአገር ሀገር ከመግባቱ በፊት ዘረኝነት ሆን ያውልቁ ዘረኝነት ውልቅጣል እንደገና ደግሞ እንዴት ደህናናቸው ደና አለን እንኖር እንጂ ብሎ ሲገባ ርይ ምን ነው አታስመስል ማስመሰል ሆን ከሀገር ከድንበር ካባረሩ በኋላ ይግቡልን አስመሳይነ የበጠበጠን ውይ እንዲህ ቢሆን እንዴ ዝም ብሎ ከነቅር ቅርፊቱ የመጣውን እኮ በውስጡ ምን ያዘ ብለን ሳጠይቅ እያቀፍን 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 ተነደፍን እኮ አንድ ታጠር ያለች ደግሞ ጽሁፍ ነው የኖርዌዩ አባ ቴዎድሮስ የሚተርኳት አንዲት ግጠመኛለቻቸው በአንድ ወቅት የቅኔ መምህር ሆነው አንድ ቦታ ይመደባሉ በተመደቡበት ቦታ አንድ የታፈሩና የተከበሩ አፈ ንቡረ እድ ነበሩ ሰው ሁሉ ይፈራቸዋል አባ ቴዎድሮስ የቅኔውም የመጽሐፉም እውቀት አለ በዚህ ላይ ከሰው ጋር ተግባቢ ናቸው ከዚህ ሁሉ በላይ ደግሞ ያኔ ወጣት ናቸው አፈ ንቡረ ዕዱ በኒህ ወጣት መምህር መምጣት አልተስማሙም አውቃለሁ ባይ ወጣት አድርገው ቆጠሯቸው። ይህንን ያወቁ ሌሎች ሰዎች ለአባ ቴዎድሮስ አንድ ነገር አላቸው። እኒህ ሊክ ከባድ ሰው ናቸው ፊት ለፊት አግተው እፍካ ልቦ ሽባ ሆነው ይቀራሉ ይሏቸዋል አባ ለሀገሩም ለነገሩም እንግዳ ስለሆኑ ግር አገባቸው እንዴት ከፍተው እንደሚያመልጡም ሆነ የዘወት አሰባቸው እንዲህ እያሰቡ ሰሞነ ጽጌ ደረሰ በሌሊቱ ማህሌት አባ በአንድ መስመር አፈንብሮዕዱ በአንድ መስመር ለማስረገጥ ተሰለፉ ደግሞ ይግረሞ ብለው አባና አፈንቡረእዱ ፊት ለፊት ገጠሙ አሁን በቀላሉ እፍ ማለት ይችላሉ አባት ቴዎድሮስ አሰቡ አሰቡና መላውን አገኙት በወረቡ ጊዜ አፈኑ ብረእዱ እያሸበሸቡ ሸብራክ ብለው ፊት ለፊት ሲመጡ አባት ቴዎድሮስ እያሸበሸቡ ከፍ ብለው ይሄዳሉ አፈ ንብረዱ ከፍ ብለው እያሸበሽቡ ሲወጡ ደግሞ አባ ቴዎድሮስ ሸብራክ ብለው ይሄዳሉ አፈ ንብረዱ ጎንበስ ሲሉ አባ ቀና አፈ ንብረዱ ቀና ሲሉ አባ ጎንበስ እያሉ መሐሌቱ አለቀ በኋላ አፈ ንብረዱ ይህንን ሰምቶ በሳቅ ፈርሰዋል እርሳቸው እንደሚባሉት አልነበሩምና ዛሬ አገራችን በዘረኝነት ወረርሺ ስትታመስና የግርግርና የመገዳደል አውድማ ስትሆን ወሳኙ መፍትሄ የአባት ቴዎድሮስ መንገድ ነው ተቃሪያነዎቻችንን በመጡበት መንገድ አለመሄድ ጎንበስ ሲሉ ቀና ቀና ሲሉ ጎንበስ ማለት ሸብረክ ሲሉ ከፍ ከፍ ሲሉ ሸብረክ ማለት ጠላቶቻችን በቀደዱት ቦይ እየፈሰሰና እኛው ራሳችን የምንቃወመውን ነገር እያደረግን ችግሩን መፍታት አንችልም የምንጠላውን ኀጢአት ደጋግመን መስራት የለብንም በዘረኝነት ሲመጡብን በኢትዮጵያዊነት በጐጠኝነት ሲመጡብን በሰብአዊነት በመግደል ሲመጡብን በማዳን በሐሰት ፕሮፓጋንዳ ሲመጡብን በእውነት ምስክርነት በጦርነት ሲመጡብን በሰላም እያቃጠሉ ሲመጡ እየገነባን እገሌ ውጣ ብለው ሲመጡ እገሌ ግባ እያልን ከሚያልሙት በተቃራኒ ከሚያቅዱት በተጻራሪ መሄድ ነው ያለብን እንዳይደረግ የምንታገልለትን እኛው ካደረግ ነው እንዳይሆን የምንፋለምለትን እኛው ከፈጸም ነው እንዳይመጣ የምንከላከለውን እኛው ካመጣ ነው እንዳይከተል የምንደክምለትን እኛው ከመራ ነው የጠላቶቻችንን ዓላማ አስፈጻሚዎች ሆነናል ማለት ነው የአባ ቴዎድሮስ መንገድ ኢትዮጵያ እንድትበታተል ለሚሰሩት አንድነትን እንድታፍር ለሚሰሩት ክብሯን የጦር አውድማ እንድትወል ለሚቆፍሩት ሰላምን እንድትሞት ለሚሰሩት ትንሣኤዋን እንድትዋረድ ለሚሰሩት ልዕልልነዋን በማምጣት ከታሰበልን በተቃራኒው ወደ ፌስቡክ ማኅደር እንመለስ እስኪ በአንድ መንደር ውስጥ ስዕል እየሳለ በውድ ዋጋ በመሸጥ የሚተዳደር ሽማግሌ ነበረ ከለታት አንድ ቀን አንድ የመንደሩ ነዋሪ የሆነ የእኔ ቢጤ መጣና አንተ ሰአሊ ስዕል እየሳልክ ብዙ ስለምታገኝ ሀብታም ሆነሃል ግን ለድዎች አትሰጥም ይሄ ባለልኳ እንዳ ቤቱ በጣም ያነሰ ነው ግን ለድዎች በነጻ ያድላል ምነካ ብሎ ሰደበው አጎሳቆለው ሽማግሌው ሰዓሊን ፈገግ ከማለት ውጭ ምንም መልስ አልሰጠውም ድሃው ሰውዬም በየመንደሩ እየዞረ ሽማግሌው ሀብታም እንደሆነና ግን ስስታም እንደሆነ አናፈሰ አወራ አማ ወሬው ነዛ የመንደሩ ሰዎች አዛውንቱን ጠሉት አይነ ላፈራሩት ሰላምታ ሳይቀር ነፈጉት ከጊዜያት በኋላ አዛውንቱ ታመመ አንድም እንኳን የሚያስታመመው ሰው አቶ ሞተ እሰ ይሄ አባሃና ሄደ ሳይ አፈሪ ብላ ተባለ ከዚያን ቀን በኋላ ድሆች ወደ ልኳንዳ ቤቱ ሲሄዱ ባለ ልኳንዳው ሥጋ ማድሉን አቆመ ከመካከል አንዱ ድሃ ለምንድን ባህሬ የተቀየረው ለምንድነው ነው እንደ ድሮ ሥጋ በነጻ ማታድለን ሲል ጠየቀው ባለ ልኳ እስከ ዛሬ የማድላችሁ እኮ ሰአሊው ስሜን እንዳትናገር አንተ የሰጠህ አስመስለህ በራስ ስም ስጥ እያለ ገንዘቡን ስለሚሰጠኝ ነበር አላቸው ጎበዝ አንዳንዴ የነገሮችን ሥረ መሠረት ሳናቅ መፈትፈት አደጋለሁ